የቲክቶከሮቹ የመጀመሪያው ይፋዊ የፍርድ ቤት ውሎ ተካሂዷል። ለመሆኑ የፌደራል ፖሊስ በከባድ የሽብር ወንጀል ጠርጥሮ ፍርድ ቤት ያቀረባቸው ወጣቶች ምን ይመስላል የሚለውን ጉዳይ እንመለከታለን። ከዚህ ውጪ ለጠቅላይ ሚኒስትር አብይና መንግስታቸው በድጋሚ የማስጠንቀቂያ መልእክት ተልኳል። አብይ በድጋሚ አስቡበት አሰላስሉት እየተባሉ ነው። በመረጃ ጥንቅራችን የሚዳሰስ ሌላኛው ጉዳይ ነው። እንደዚሁም ፕሬዚዳንት ኢሳያስ አፈወርቂን ያስደነገጠው ውሳኔ ተሰምቷል። የደህንነት ሹሙ ሀገር ለቃችሁ ውጡ ሲል ያቀረበው የውሳኔ ሀሳብ መነጋገሪያ ሆኗል። በስፋት እንመለስበታለን። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ ስናመራ የቲክቶከሮቹ የመጀመሪያው ይፋዊ የፍርድ ቤት ውሎ ተካሂዷል። ለመሆኑ የፌደራል ፖሊስ በከባድ የሽብር ወንጀል ጠርጥሮ ፍርድ ቤት ያቀረባቸው ወጣቶች ምን ይመስላል የሚለውን ጉዳይ እናስቀድም። የኢትዮጵያ አየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሷል ተብለው በሽብር ወንጀል የተጠረጠሩ 6 ግለሰቦች ናቸው ፍርድ ቤት የቀረቡት። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ትናንት ከሰዓት በኋላ በተጠርጣሪ ዮሐንስ ዳንኤል በርሀ ወይም ጆን ዳንኤል፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ የዲዲያ ነጻነት አበበና እሌኒ ክንፈ ተክላ በተባሉ ግለሰቦች ላይ ፖሊስ ያቀረበውን የጥርጣሬ መነሻና የተጠርጣሪ ጠበቆች ችን መከራከሪያ ነጥብ ተመልክቷል። ተጠርጣሪዎችን ፍርድ ቤት ያቀረበው የፌደራል ፖሊስ በነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በተንቀሳቃሽ ምስል በመቅረጽ የአየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበር ጠቅሶ የጥርጣሬ መነሻውን ለጊዜ ቀጠሮ ችሎቱ አብራርቷል። ክረምቱን ተከትሎ ከተከሰተው የአየር መዛባቱ ሁኔታ ጋር ተያይዞ አውሮፕላኑ መብረር እንደማይችል የገለጹ የበረራ ባለሙያዎችን በማስገደድና አንወርድም በማለት ለሁለት ሰዓታት አውሮፕላኑን በማገት አመጽ ለማስነሳት ግርግር ፈጥረዋል በማለት መርማሪ ፖሊሶች የጥርጣሬ መነሻቸውን ለጊዜ ቀጠሮ ችሎቱ አስረድቷል። በተጨማሪም ተጠርጣሪዎቹ ከጸረ ሰላም ኃይሎች ተልዕኮ ተቀብለው የአገሪቱን አየር መንገድ ገጽታ ለማበላሸትና የደህንነት ስራን ለማስተጓጎል ጥቃትም ለማድረስ የተንቀሳቀሱ መሆናቸውን መርማሪው ጠቅሶ ምርመራውን በስፋት ለማከናወን የ14 ቀን የጊዜ ቀጠሮ እንዲሰጠውም ችሎቱን ጠይቋል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻቸው በዕለቱ ለጉዞ ወደ መቀሌ ለመሄድ በተዘጋጁበት ወቅት በረራው በመዘግየቱ ተበሳጭቶ የተፈጠረ አለመግባባት እንጂ የሽብር ተልዕኮ ይዘው አይደለም በማለት የመከራከሪያ ነጥባቸውን አቅርቧል። ጠበቆቻቸው በፖሊስ የቀረበው የጥርጣሬ መነሻ የሽብር ተግባሩን የማያሟላና የፍትህ ፖሊሲን የወንጀል መርህንም ያልተከተለ ነው በማለት የመከራከሪያ ነጥብን አቅርቧል። ከአንደኛው ተጠርጣሪ በስተቀር በማህበራዊ ሚዲያ በቀጥታ እየቀረጸ ያስተላለፈ የለም ያሉ ሲሆን የሌሎቹ ተጠርጣሪዎች ተሳትፎ ተለይቶ ሳይገለጽ በጋራ ለሽብር ጥቃት ተንቀሳቅሰዋል ተብሎ መቅረቡም ተገቢ አይደለም በማለት ተከራክሯል። ነሐሴ 18 ቀን 2016 ዓ.ም በመጀመሪያ ደረጃ ፍርድ ቤት አራዳ ምድብ በተመሳሳይ ጥያቄ ቀርበው በ20 ሺህ ብር ዋስ ተፈቅዶላቸው እንደነበረም ጠቅሰው በድጋሚ ከፍተኛ ፍርድ ቤት እንዲቀርቡ መደረጉ አግባብ አይደለም በማለት መዝገቡ እንዲዘጋላቸው፣ ይህ ከታለፈ ደግሞ ዋስትና እንዲፈቀድላቸው ጠይቋል። ስድስተኛ ተጠርጣሪን በሚመለከት ልጆች ተሸክሜ በአየር መንገዱ ተንገላትቻለሁ ብለሻል ተብላ በፖሊስ የተያዘች እንጂ ተጠርጣሪዋ ልጆች የሌላትና ከዚህ በፊት በአየር መንገዱ ውስጥ ትሰራ የነበረች እንደሆነችም ጠበቃው ጠቅሶ የወንጀል ተሳትፎ የላትም የሚል ክርክርንም አንስቷል። በዚህ ቀጠሮ መዝገቡን በሚመለከቱ ዳኛ ስድስተኛ ተጠርጣሪ 3 ልጆች ይዤ ተንገላታው በማለቷ በስህተት ነው የተያዘችው ለሚለው የጠበቃው መከራከሪያ ላይ ፖሊስ ማብራሪያ እንዲሰጥበት ጠይቀዋል። በዚህም መርማሪ ፖሊስ ተጠርጣሪዋ በስህተት ሳይሆን አውሮፕላን በማገትና ጥቃት በማድረስ ወንጀል ተሳትፎ ያላት በመሆኗን የተያዘችው በማለት ማብራሪያን ሰጥቷል። በሌላ በኩል የችሎቱ ዳኛ ከዚህ በፊት ቅዳሜ ዕለት በተመሳሳይ ጥያቄ በመጀመሪያ ደረጃ ፍርድ ቤት መቅረባቸውንና አለመቅረባቸውን እንዲሁም ዋስትና መሰጠቱንና አለመሰጠቱን የማረጋገጫ ጥያቄ
ለፖሊስ ያቀረቡ ሲሆን መርማሪ ፖሊስ የሽብር ወንጀሎችን የመመርመር ስልጣን ያለው የፌደራል ፖሊስ መሆኑን ጠቅሶ በእኛ በኩል ከዚህ በፊት በመጀመሪያ ደረጃ ፍርድ ቤት አላቀረብናቸውም ሲል መልስ ሰጥቷል። በተጠርጣሪ ጠበቆች በኩል በአጋጣሚ ተበሳሽቶ የተፈጠረ እንጂ የሽብር ተግባር የላቸውም በማለት ላነሱት መከራከሪያ ነጥብ መልስ የሰጠው መርማሪ ፖሊስ ከጸረ ሰላም ኃይል የተሰጣቸውን ተልእኮ ተቀብለው ሆን ብለው አየር መንገዱን ስም በማጠልሸት በአየር መንገዱ የደህንነት ላይ አደጋ ለመጣልና ጥቃት ለማድረስ የተንቀሳቀሱ መሆናቸውን ጠቅሶ መርማሪ ፖሊስ በጠበቆች መከራከሪያ ነጥብ ላይ መልስ ሰጥቶ አብራርቷል። ስለሆነም ከወንጀል ድርጊቱ አደገኛነትና ውስብስብነት አንጻር ተጠርጣሪዎቹ ያላቸውን ተከታይ ተጠቅመው ተጽዕኖ ሊፈጥሩ ይችላሉ በማለት ዋስትና ጥያቄያቸው ውድቅ ተደርጎ የተጠየቀው የምርመራ ማጣሪያ ጊዜ እንዲፈቀድለትም ጊዜ ቀጠሮ ችሎቱን ጠይቋል። የግራ ቀኙን ክርክር የመረመረው ችሎቱ ቅዳሜ ዕለት በተመሳሳይ ጥያቄ በመጀመሪያ ደረጃ ፍርድ ቤት ስለመቅረባቸውና ዋስትና ስለመሰጠቱ ከጠበቆች ማረጋገጫ እንዲቀርብ በማለት እንዲሁም ምርመራው ማጣሪያ መዝገቡ በይደር 3 ሰዓት እንዲቀርብ በማለት ምርመራው ተገቢው ትዕዛዝ ለመስጠት ለዛሬ ቀጠሮ ሰጥቷል ሲል ፋና ቲቪ ዘግቧል። ከአየር መንገዱ ጋር በተያያዘ የኬንያ አየር መንገድ የኢትዮጵያ ባንክ በውጭ ምንዛሬ ጥረት ሳቢያ በአገሪቱ ከመንገደኞች ትኬት ሽያጭ የሰበሰብኩትን 11.5 ሚሊዮን ዶላር ገቢ ይዞብኛል ማለቱን ቢዝነስ ዴይሊ ዘግቧል። አየር መንገዱ ኢትዮጵያ የገንዘብ ምንዛሬ ለውጥ ማድረጓን ተከትሎ የተያዘብኝ ገንዘብ ዋጋው ያሽቆለቆለ ነው ማለቱንም ዘገባው አመላክቷል። የሁለቱ አገራት መንግስታት የአየር መንገዱ ገንዘብ ሊለቀቅ በሚችልበት ሁኔታ ዙሪያም እየተነጋገሩ ነው ተብሏል። የኢትዮጵያ አየር መንገድም ኤርትራን ጨምሮ ሌሎች የአፍሪካ አገራት ከፍተኛ መጠን ያለው ገንዘብ እንዲያዙበት መግለጡ ይታወሳል። የሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን ነው የምናልፈው። ለጠቅላይ ሚኒስትር አብይና መንግስታቸው በድጋሚ የማስጠንቀቂያ መልእክት ተልኳል። አብይ በድጋሚ አሰቡበት አሰላስሉበትም እየተባሉ ነው። ይህንን ያለው ተቃዋሚው እናት ፓርቲ ነው። እናት ፓርቲ የመንግስት እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና ጣብቂኝ የመጣ የእድሜ ማራዘሚያ ኪኒን ነው። የደሞዝ ጭማሪው በአስቸኳይ እንዲደረግ ሲልም በልዩ ሀገራዊ ጉዳይ ተርታ አስቀምጦታል። እናት ፓርቲ ትናንት በወቅታዊ ጉዳዮች ላይ ባወጣው መግለጫ መንግስት የሰራተኛውንና ደሞዝተኛውን የዛሬ 6 ዓመቱ የኑሮ ደረጃን የሚመልሰውን የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግም ጠይቋል። ፓርቲው የደሞዝ የመግዛት አቅም መዳከም ለምርት ግብዓት የሆኑት እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለው ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በስተመጨረሻም መንግስት ከዓለም አቀፍ የገንዘብ ድርጅት IMF ከና ደገኛ ግዴታዎቹ ብድር ለመውሰድ ተገዷልም ብሏል። ሙራ እንደሚሉት የዓለም አቀፍ ገንዘብ ድርጅት የመጨረሻው አበዳሪ ድርጅት ለንደን ኦፍ ዘ ላስት ሪዞርት ነው። ይህ ማለት ማንም ድርጅት አላበደር ሲል አገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው። የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና ጣብቂኝ የመጣ የእድሜ ማራዘሚያ ኪኒን ነው ብሎ ገልጾታል። እነዚህ የዓለም አቀፍ አበዳሪ ድርጅቶች ለድሀ የሚራራ ልብ የላቸውም። አሁን የአንድ ወታደር የመንግስት ሰራተኛ አስተማሪ ደሞዝ በግማሽ ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው 500 ዶላር ነበር ያለው ፓርቲው በአሁኑ የዶላር ምንዛሬ ይህ ደሞዝ 100 ዶላር ወይም ከዛ በታች ሆኗል ብሏል። በመግለጫው ላይ ተደጋግሞ እንደተጠቀሰው ደሞዝተኛው ከችግር ወደ ረሃብተኝነት ተዘዋውሯል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪ አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙን ሲለካ እንደሚቀንስ ማሳያዎችም አሉ ብሏል። ይሁን በሸቀጦች ላይ ከቁጥጥር ውጪ የሆነው የዋጋ ተመኖች ኮዲው ማንሰራራታቸው ነው ብሏል። ፓርቲው በናይጄሪያ፣ ኬንያ፣ ሱዳን፣ ግብጽን ጨምሮ በተለያዩ የዓለም ሀገራት እድገትን ለማነሳሳት ሲባል የተፈጸመ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ ፖሊሲዎች የታለሙባቸውን የስራ አጥነት ማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ ዋጋ ንረት ማስከተላቸውንም ፓርቲው በመግለጫው አመላክቷል። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። በሰሜን ጎንደር ዞን በመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 23 መድረሱ ተሰምቷል። በአማራ ክልል ሰሜን ጎንደር ዞን አራት ወረዳዎች ከሰሞኑ በደረሰው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 23 መድረሱ ነው የተገለጸው። በወረዳዎቹ በደረሰው አደጋ የ23 ሰው ህይወት ከማለፉ በተጨማሪ ከ2700 በላይ ነዋሪዎች ከቀያቸው መፈናቀላቸውን የዞኑ አደጋና መከላከል ምግብ ዋስትና ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ ሰላሚውን ሙላት እንደተናገሩት አደጋው የደረሰው በዞኑ
በጠለምት በጃና ሞራ በአዲያርቃይና በየዳ ወረዳዎች በሚገኙ 11 የገጠር ቀበሌዎች ውስጥ ነው። በጠለምት ወረዳ ብቻ በመሬት መንሸራተት አደጋ የ10 ሰዎች ህይወት ያለፈ ሲሆን 8 ሰዎች ደግሞ አካላዊ ጉዳት ደርሶባቸው በአካባቢው የጤና ተቋማት የህክምና እርዳታ እየተደረገላቸው መሆኑ ተመላክቷል። በወረዳው ከ35 በላይ የቤት እንስሳ መሞታቸውና ከ30 ሄክታር በላይ በሰብል የተሸፈነ መሬትም ከጥቅም ውጪ መሆኑ ተነግሯል። በአራቱ ወረዳዎች በመሬት መንሸራተት አደጋው በ1775 ሄክታር ላይ የተዘራ ሰብል መውደሙን ጠቅሰው 48 መኖሪያ ቤቶች ጉዳት እንደደረሰባቸው ከዞኑ ያገኘነው መረጃ ያመላክታል። በአሁኑ ወቅት የጉዳቱ ሰለባ ለሆኑ ቤተሰቦች የዕለት ምግብ እርዳታን ጨምሮ የመጠለያ አገልግሎት እንዲያገኙ ግብረ ኃይሉ የአካባቢውን ህብረተሰብ በማስተባበር ሰፊ ተግባራት በማከናወን ላይ መሆናቸውንም ጠቁመዋል። በመጨረሻም የውጭ ጉዳይ እናስከተለ ፕሬዝዳንት ኢሳያስ አፈወርቂን ያስደነገጠው ውሳኔ ተሰምቷል። የደህንነት ሹሙ ሀገር ለቃቹ ጡ ሲልም ያቀረበው ነው ውሳኔ ሐሳብ መነጋገሪያ ሆኗል። ቀኝ ዘመሙ እስራኤል በኢራይ ደህንነት ሚኒስትር ናቸው። በእስራኤል የሚገኙ ኤርትራያን ስደተኞች ከሀገሪቱ እንዲባረሩ የጠየቁት ሚኒስትሩ ኢታማር ቤንጋቢር ኤርትራያን ስደተኞች ከእስራኤል እንዲባረሩ የጠየቁት ቅዳሜ ነሐሴ 18 2016 በኤርትራያን መካከል ግጭት ከተፈጠረ በኋላ ነው። ከትናንት በስቲያ በእስራኤል ዲና ቴላቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተከስቶ ሁለት ኤርትራውያን ሲገደሉ ከስምንት ያላነሱ ሰዎች ደግሞ መቁሰላቸው ይታወሳል። ይህን ተከትሎ የብሔራዊ ደህንነት ሚኒስትሩ የሀገሪቱ አቃቤ ህግና የሀገሪቱ ውስጥ ሚኒስትር ኤርትራውያን ስደተኞች ከሀገር እንዲባረሩ መጠየቃቸውን የእስራኤል መገናኛ ብዙሃን ዘግቧል። ከዚህ ከባድ አምባጓሮ በኋላ የሀገሪቱ ጠቅላይ ሚኒስትር ቤንያሚን ነታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣም ትእዛዝ ሰጥተው ነበር። ኔታንያሁ ከአንድ ዓመት በፊት በቴል አቪቭ በተፈጠረው ሁከት ውስጥ ተሳታፊ የነበሩ ኤርትራውያን በአስቸኳይ ከሀገር እንዲባረሩ ፈልጋለሁ ካሉ በኋላ በሀገሪቱ ያሉ አፍሪካውያን ስደተኞች በሙሉ ከሀገር ለማባረር እቅድ እንዲወጣ ትእዛዝ መስጠታቸውን አሶሺየትድ ፕሬስ ዘግቦ ነበር። ጠቅላይ ሚኒስትሩ ህገ ወጥ ሰርጎ ገብ የሆኑ ሁሉንም ስደተኞች ከእስራኤል ማስወጣት ስለሚቻልበት ሁኔታ ሚኒስትሮቹ ህጋዊ አማራጮችን እንዲያቀርቡላቸውም አሳስበዋል። ታዲያ ቀኝ ዘመሙ የደህንነት ሚኒስትር ይህን ከአንድ ዓመት በፊት የተደረሰውን ስደተኞች ከሀገር የማስወጣት መግባባት ዋቢ አድርገው የሀገሪቱ አቃቤ ህግና የሀገር ውስጥ ሚኒስቴር መግባባቱን ተፈጻሚ እንዲያደርጉ ጠይቀው ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም በጉዳዩ ላይ ጣልቃ እንዲገቡ አሳስበዋል። ከሚኒስትሩ ጽህፈት ቤት የወጣው መግለጫ ከአንድ ዓመት በፊት የሀገሪቱ አቃቤ ህግና የሀገሪቱ ውስጥ ሚኒስቴር ስደተኞችን ከሀገር ለማባረር ፍላጎታቸውን ገልጾ የነበረ ቢሆንም ይህ ተግባራዊ ሳይደረግ ቆይቷል ይላል። ቀኝ ዘመሙ ሚኒስትር ከጥቂት ሳምንታት በፊት የይገባኛል ጥያቄ በሚነሳበት አላቅሳ ቅዱስ ስፍራ በመቶዎች የሚቆጠሩ አይሁዳውያንን ይዘው በመግባት ጸሎት ማድረጋቸውን ብዙዎች አስተውሷቸውም ነበር። ቤንጋቪር አላክሳ መስጊድ በርካቶችን ይዘው ለጸሎት መግባታቸው በፍልስጤማውያን አሜሪካ፣ ፈረንሳይና በተባበሩት መንግስታት እና በበርካታ የአረብ ሀገራት አስወቅሷቸውም ነበር። ሚኒስትሩ ግን በቅዱስ ስፍራ ሆነው ሐማስ እስኪንበረከክ ድረስ የተኩስ አቁም ማድረግ እንደሌለበት አጽንኦት ሰጥተው ሲናገሩም ጭምር ተሰምቷል። ኤርትራውያን በሀገራቸው ያለውን አስገዳጅ የደብ አልባ ብሔራዊ አገልግሎት እንዲሁም አስተዳደርን በመሸሽ በከፍተኛ ቁጥር ከሀገራቸው ይሰደዳሉ። በአሁኑ ወቅት ከ20ሺ የማያንሱ ኤርትራውያን ስደተኞችን በእስራኤል ይኖራሉ። እስራኤል ከእነዚህ መካከል ለጥቂቶቹ ብቻ የስደተኝነት እውቅና ነው የሰጠች ሲሆን የተቀሩት ግን የኢኮኖሚ ጥገኛ ናቸው በማለት እነሱን ተቀብሎ የማኖር ህጋዊ ግዴታ እንደሌላት ታምናለች። ይሁን እንጂ የሰብአዊ መብት ተሟጋቾች ሀገር ጥለው የተሰደዱ ኤርትራውያን ወደ ሀገራቸው መመለስ ደህንነታቸውን አደጋ ላይ ይጥላል ይላሉ። እስራኤል ስደተኞችን ርቀው ወደሚገኙ እስር ቤቶች የምትልክ ሲሆን ሌሎችን ደግሞ አፍሪካ ውስጥ ወዳለ ሶስተኛ ሀገር እንዲዘዋወሩ ስታደርግ ቆይታለች። የዕለቱ መረጃ ጥንቅራችን ያዳመጣችሁትን ይመስላል። በዕለቱ የሚደመጡ የመረጃ ቅኝቶቻችንና ዕለታዊ ዜናዎቻችን ሰዓታቸውን ጠብቀው ይመለሳሉ። ለአሁኑ ስለሰማችሁን እያመሰገንን በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።